አሰላሙ አለይኩም ወራህመቱላ ወበረካቱ ሰላም ጤና ይስጥልኝ ክቡራትና ክቡራን የማልከም ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምናምሽታችኋል ለምሽቱ ባዘጋጀነው መረጃ ተመልሰን መተናል እስከ ፕሮግራማችን መጨረሻው ድረስ አብራችሁን ቆዩ አዲሱ የመጅልስ አመራር በአስቸኳይ ሊሰራቸው የሚገቡ አስራ አንድ ስራዎች መያዝያ 23 ቀን በህዝበ ሙስሊሙ የተሰጠውን አደራ ቀርጥፎ በልቶ እፍረት በሌለበት ሁኔታ የጠቅላይ ጉባኤ አባላት ዑለሞችን እያባረረው ና ሙስሊም ጠል አካላትን ዋና አጋራ አድርጎ ሲንቀሳቀስ የቆየው የሞፍቲ ህገወጥ የመጀለስ አስተዳደር መንግስት ከሶስት አመታት በኋላ ህግ ለማስከበር ፍቃደኛ በመሆኑ ምክንያት ከስልጣኑ ተወግዷል አሁን ቀደም ሁለት ጊዜ ተካሂዶ እውቅና የተነፈገው ጠቅላላ ጉባኤ በሶስተኛው ሙከራ ተሳክቶ አመራር ተለውጧል ጀሊሉ የተመሰገነ ይሁን ይሁንና ይህንን የአመራር ሽግሽግ ወደ ተቃማዊ ለውጥ መቀየር ቅላል የሚባል ስራ አይደለም በዚሁ በኩል አቅጣጫ ካመላከተ በሚል አዲሱ አመራር በአስቸኳይ ሊሰራቸው የሚገቡ አስራ አንድ ተግባራትን ጥቂት ወንድምና እህቶች የሰጡኝን ሀሳቦች መሰረት አድርጌ በማጠናቀር እንደሚከተለው አቅርብ ያለው ሁሉንም ለሰጧቸው ሀሳቦች እያመሰገንኩኝ በተቻለ መጠነ ረኩኝ ለጠቃቅሳቸው ከረዘመባችሁ ይቅርታ ተግባር አንድ አጋዥ ቦርድ ማቋቋም ሚያዚያ 23 ላይ እንደተደረገው ሙያዊ የማዋቀርና ና የማደራጀት ስራ የሚሰራ አጋዥ ቦርድ ማቋቋም የመጀመሪያ ተግባር ነው ይህንን አካል አስፈላጊውን የማስፈጸመ አቅምና ህጋዊ ድጋፍ በመስጠት ተቋሙን እንዲለውጥ ማድረግ ያስፈልጋል በዚህ በኩል ቀደም ብሎ ሙስና ኦዲት ለማስደረግ በመድፈሩ በሙፍቲ ቡድን የታገደው የቀድሞ ቦርድ ብዙ ማገዝ የሚችላቸው ነገሮች እንዳሉ አስባለው ራሱን መልሶ ማምጣት ምጅምር ሂደቶች እንዲፈጸሙ ስለሚያደርግ መልካም እርምጃ ነው ተግባር ሁለት ኦዲት ማካሄድ ለዘመናት መጅልሱ ውስጥ ሲፈጸሙ የቆዩ ሙስናዎችና የሀብት ብክነቶችን እንዲሁም አይን ያወጡ ዝርፊያዎችን ኦዲት ማድረግና ፈጻሚዎቹን ለህግ ማቅረብ አስቸኳይ ስራ ነው ኦዲት አንድ ምዲናዊ መርህ በመሆኑ ሁለትም በማንኛውም ወቅት ለሚመጡ አመራሮች መቀጣጫና ማስፈራሪያ ስለሚሆን ፍጹም ትኩረት ሊሰጠው ይገባል ባለፈው ሙከራ ይህንን ማድረግ ያልተቻለው ሙስናውን ማስቀጠልን እንደ መሳሪያ የሚጠቀ ነውርኛ አስተዳደር ከላየ የነበረ በመሆኑ ነው አሁን አመራሩ ተለውጧልና ና ኦዲት ተደርጎ ሲፈጸም የቆየ ወንጀል ሊታወቅ ይገባል እስካሁን መጅልስ ላይ ዘረፋ በመፈጸሙ ለህግ ቅርቦ የሚያውቅ አስተዳደር የለም ይህንን ክፉ ልማድ መስበር ያሻል ጊዜው ደግሞ አሁን ነው ተግባር ሶስት ተቋማዊ ምንጠራን ማካሄድ አውፍ መባባል ና ተቋቅፎ መላቀስ ሶስት አመት ሙሉ መጅልሱ አይኑን በጮ ፊውዳላዊ አመራር ስራ ወድቆ አላስፈላጊ ዋጋ እንድንከፍል አድርጎናል የህስተት መደገም የለበትም ድርጅቱ ውስጥ ከላይ እስከታች የተሰገሰጉ አድርባዮች ና ሙሰኞች ተጠርገው ሊወጡ ይገባል ወንጀል የምፈጸሙ ና በህዝባዊ አድራ ላይ የባለጉ ሰዎችን አውፍ ማለት ሶስት አመት መከራችንን አብልቶናል ኦመር ኮምቦልቻን የመሳሰሉ የጽ ሰልፈኝነት ቋቶች በአውፉ ቦልኮ ተጀቡ ነው ቹመት በመሰጠታቸው ህዝበ ሙስሊሙን በተቃማዊ መከፈል ገደል ጫፍ ላይ እንዳደረሱት በአይናችን አይተናል የህዝብ አደራ ቀርጽፎ የበላ ሰው ተመንጥሮ ሊወጣ ይገባል። እናም አላስፈላጊ የይቅርታ ወሬዎችን መቀልበስና ተጠያቂነትን ማስፈን ግቢውን ከአደርባዮችና ሙሰኞች ማጽዳት የአዲሱ አመራር ዋና ተግባር ሊሆን ይገባል ተግባር አራት ሙያዊ ቅጥሮችን መፈጸም መጅልሱ በልምድ አዋላጆችና በመንደር መርፌ ወጊዎች የሚመራበት ዘመን ማብቃት አለበት አስተዳደራዊ ስራዎች ብቃትን መሰረት ባደረገ መልኩ ሊሰሩ ይገባል ዋና ዋና የአስተዳደር ቦታዎች ላይ ተገቢውን ደሞዝ ከፍሎ ፍጹም ሙያተኞችን ማምጣትና ባህላዊ አሰራርን ማስቆም እጅግ አንገብጋቢ ነው ይህ በሁሉም አቅጣጫ ነው የተቋሙ አስተዳደር ዘርፎች ህዝብ ግንኙነት ፐብሊክ ዲፕሎማሲ የህግና መብት ጉዳዮች ተጠሪ ክፍል የሚዲያና ኮሚኒኬሽን ዘርፎችና ሌሎችም በፍጹም ሙያተኞች ሊያዙ ይገባል አብሸር አንተያዘው ያዘው አላህ ያግዝሃል አይነት የዋህ ምደባዎች የዘመድ አዝማድ ና የወዳጅ አሰራሮች ቦታ ሊኖራቸው አይገባም የልማድ ሳይሆን የሙያ አሰራር ሊሰፍን ይገባል ሂደት ያሉትንም በማሰልጠንና በማብቃት በኩል ሚና ሊጫወት ይችላል ተግባር አምስት የትውውቅ ምርሃ ግብርን ማካሄድ መጅልሱ የህዝብ ሙስሊሙ ጥላ ከለላ መሆን ባለመቻሉ ገቢራዊ ሚና ኖሮት አያውቅም ብዙ ሙስሊም እንኳን የታቾቹን ይቅርና ዋናው መጅልስ ውስጥ ያሉትን መሪዎች በወጎ አያውቅም ይህ ማብቃት አለበት አዲሱ አስተዳደር ከህዝብ ሙስሊሙ ጋር የሚተዋወቅባቸውን መድረኮች በአስቸኳይ ማዘጋጀት ና መዋቅሩን ከህዝቡ ጋር ማስተሳሰር አለበት ህዝቡ ዘንድ ለካስ ሰብሳቢ ድርጅት አለን የሚል ስሜት ሊፈጥር ይ ይገባል ተግባር ስድስት የተሳሳቱ አመለካከቶችን መቅረፍ ሙስሊሙን ለሁለት ለመክፈል የሚለው የሙፍቲ ቡድን መጅልሱን ከሙሰኞችና ድርባዮች ለማላቀቅ የሚደረገውን ረጀም የህዝብ ትግል የመዝሀብ ሽኩቻን አስምስሎ ለማቅረብ ጥረት አድርጓል የቀደመው ነውረኛ አስተዳደር በህጋዊ ጠቅላላ ጉባኤ ስብሰባ እንዲነሳ መደረጉንም አጣሞ በመተርጎም አንዱ መዝሀብ ሌላውን ያሸነፈበት ክስተት አስምስሎ ለማቅረብ እየሞከረ ነው ይህንን የተሳሳተ አመለካከት ስር ሳይሰድ መቅጨት ያስፈልጋል የመጅልስ ተቋማዊ ሪፎርም አላማው መዝሀብ አልነበረም ሆኖም አያውቅም የሱፊና ሰለፊ ግብ ግብም አይደለም ለሙስሊሙ ጥላ ከለላ የሚሆንና ልጆቹን ሳይለይ የሚያቅፍ ድርጅት የመመስረት ጉዳይ ነው መጅልሱን በማህበሩ ጽንፈኞችና በሙስሊም ጠል ብሄርተኞች ከመሾፈር ነጻ የማውጣት ጉዳይ ነው የኢትዮጵያ ግማሽ ህዝብ በትክክል ወኪል መሆን የሚችል ለመብት ጥሰቶች ጥላ ከለላ የሚሆነ አለው ባይና ሙስሊሙን የማይከፋፍል ድርጅት የማድረግ ትልም ነው ይህንን ሁሉም እንዲረዳ ማድረግና በአመራር ለውጡ ያሸነፈም የተሸነፈም መዝሀብ እንደሌለ ግራ ለገባው ሁሉ ማስረዳት የአዲሱ አመራር አስቸኳይ ስራ ሊሆን ይገባል ተግባር ሰባት የሱፊ ዑለሞችን እና ዳዎችን ይበልጥ ማቅረብ ከሙፍቲ አሰራዳረ ጀርባ የመሸገው ጋጦወጥ ቡድን የመጅሉሱን ለውጥ የሚፈልጉ ሙስሊሞችን ሁሉ ይህ ውሃብያ በሚል ቅጥ ፍረጃ የሱፊ ጥላት እንደሆኑ አድርጎ ለማሳየት ብዙ ደክማል። በዚህ ማደናገሪያ የተታለሉ አካላትን እየማረጋጋትና እውነታውን እየማሳወቅ ስራ አንገብጋቢ ነው በመሆኑም አሁንም በአመራር ውስጥ ያሉት የሱፊያ ዑለሞች እንዳሉ ሆነው ሌሎች እውቅ የሱፊ ዑለሞችንና ዳዎችን ይበልጥ በማቅረብ ና ወደፊት በማምጣት ስጋታቸውን በተጨባጭ በመቅረፍ ጽንፈኛውን የሊባኖስ አንጃ ማንግ መንገባለል ያስፈልጋል ሙስሊሙን ለማለያየት የሚነዛው ነጥላቻ ና ቦታ ማሳጣት የሚቻለው ይህንን መቀራረብ በመፍጠርና ስጋቶችን በመቅረፍ ነው የህስካሁን በተለያዩ ምክንያቶች በወጉ ሳይሰራ የቀረ ተግባር በመሆኑ እጅግ አንገብጋቢ ነው ተግባር ስምንት የአንድነት ሰነዱን መተግበር የመጅልሱ ን የለውጥ እንቅስቃሴ በመዛሀብ ግብ ግብ ሲፈስር የቆየው ነውረኛው ሊባኖሳዊ ቡድን ሲነዛው የቆየው ን አሉባልታ ለ ማክሸፍ ዋናው መንገድ የዑለሞች አንድነት ሰነድ ን በፍጥነት መተግበር ነው የ ሶፊውም የሰለፊውም ዑለሞች በብዙ ውይይት ያዘጋጁት የ አንድነት ሰነድ የመዛሀብ ቁርስቁርቁስ ን በ መፍታት በመፍታት ረገድ እጅግ አቅም ያለው ሰነድ ነው እናም ሰነዱን በፍጥነት ወደ ስራ በማዋል ና የዑለሞች ውይይት ፎረሞች እንዲካሄዱ በማድረግ እንዲሁም መስጅዶችና መድረሳዎች ላይ ስታተኩስ ስታተስ በማስጠበቅ የመዝሀብ ችግርን በጥንቃቄ ለመፍታት ጥረት ማድረግ ያስፈልጋል በዚህ አቅጣጫ ሊታይ የሚችልን ዝህላልነትና ስሜታዊነት እንዲሁም አጋጣሚን ጠብቆ የመጠቀም ዝንባሌ ህዝበ ሙስሊሙን ከፍተኛ ችግር ውስጥ የሚከት የለውጥ ሀይሉንም በአስፈሪ ፍጥነት የሚበታትን ነው የሚሆነው ከፍተኛ ጥንቃቄና አርቆ ሀሳቢነትም ይፈልጋል ተግባር ዘጠኝ ከአቻ ተቋማት ጋር መስራት መጅልሱ ከአቻ ተቋማትና ከመንግስት መስሪያ ቤቶች ጋር ባለው ህጋዊ ግንኙነት ራሱን ሊያስተዋውቅና ተቋማዊ ቁመናውን ሊያስከብር ይገባል ይህንን ሲያደርግም መሮዎቹን በጠበቀ መልኩ ሊሆን ይገባል መጅልስ በግንኙነቱ የፖለቲካ ተቋም አለመሆኑን መረዳትና ማስረዳት ከመንግስትም ሆነ ከሌሎች የፖለቲካ ኃይሎች ጋር ያለውን ግንኙነት መርህ የጠበቀ ማድረግ ይጠበቅበታል በተጨማሪም በመንግስትም ሆነ በሌሎች ባለድርሻ አካላት ዘንድ ከአመራሩ ጋር የሚኖሩ ስጋቶችን ለይቶ መቅረፍ ና ማረጋጋት ይጠበቅበታል የህዝበ ሙስሊሙ መሪ ተቋም መስተካከል ለሀገሪቱም ሆነ ለሁሉም ባለድርሻ አካላት ጠቃሚና ገንቢ መሆኑን መርህን በጠበቀ መልኩ የማሳየት ስራ ለነገ የማይባል ነው ተግባር አስር ከውጭ መጅልሶች ድጋፍ መፈለግ በሌሎች ሀገራት ከሚገኙ የመጅልስ መዋቅሮች መካከል አሁን መጅልሱ እያለፈበት ያለውን ደረጃ ያለፉትን አፈላልጎ ልምድ መውሰድ የሙያ ገዛ እንዲያደርጉ ማነሳሳትና አስፈላጊውን የፋይናንስ ድጋፍ እንዲያደርጉ መጋበዝ ያስፈልጋል የተግባር ጥንቃቄ የሚፈልግ መርህን መሰረት ያደረገና ሊፈጠሩ ለሚችሉ ስጋቶች ማስተማመኛ የሰጠ ሊሆን ስለሚገባው በትኩረት መሰራት አለበት ከዚያም ባለፈ የነጃሺ ኢስላማዊ ተቋምን እየመሳሰሉ ሲባሉ ተጀምረው የቀሩ ፕሮጀክቶችን ከአለም አቀፍ አጋሮች ጋር ፈጣን ግንኙነት በመፍጠር ከፍጻሜ ማድረስ ለነገ የማይባል ነው ቀሪው የሙስሊም አለም ለኢትዮጵያ ሙስሊም ያለውን ክብርና የባለዳነት ስሜት ወደ መልካም አጋጣሚ የሚቀይር ግንኙነት ያስፈልጋል ይህም ወደፊት ለሚሰሩ የሰብአዊ እርዳታ ድጋፎች ጠንካራ መሰረት የሚጥል በመሆኑ ችላ ሊባል አይገባውም ተግባር አስራ አንድ የተቋማት ፍቃድና እውቅናን ማስጀመር ከመጅልሱ ህጋዊ ሰውነት ማግኘት ዋና ጥቅሞች አንዱ በኢፌዴሪ ህገ መንግስት ጥበቃ ያለውን የመደራጀት መብት የማሳለጥ እድል ነው ለዘመናት በየሶስት አመቱ በሚታደስ የኤንጂኦ ፍቃድ እየኖረው መጅልስ ይህንን አድርጎ አያውቅም ከመጅልሱ እኩል የአዋጅ እውቅናን ያገኘው የፕሮቴስታንት አብያተ ክርስቲያናት ካውንስል በሁለት አመታት ውስጥ ብዙ ማህበራትን አደራጅቶ ስራ ሲሰራ የእኛው መጅልስ ሙስሊሙን በማይረቡ የመዝሀብ ልዩነቶች ለሁለት ለመክፈል እየጣረ ነበር ይህ አካሄድ ሊቀለበስ ይገባል በዚህ አቅጣጫ መጅልሱ የቀደሙ ድርጅቶችን በስሩ በሚሰጠው እቅና ፎርማላይዝ ማድረግ አዳዲስ የምዝገባ ጥያቄዎችን በፍጥነት ማሳለጥ እና አንዳንድ መሰረታዊ አደረጃጀቶች ሰዎችንም በራሱ አነሳሽነት ማቋቋም አለበት ለምሳሌ የሙስሊም ምሁራን ማህበር ሙስሊም የህግ ባለሙያዎች ማህበር የሙስሊም ነጋዴዎች ማህበር የመሳሰሉትን በራሱ ሊያቋቁም ይገባል የጾታ መብቶችን የሚመለከቱ ማህበራትን መቋቋም ይኖርባቸዋል መጅልሱ በብርቱ የሚወቀስበትን የጾታ አሳታፊነት ችግር ከስር መሰረቱ በመፍታቱም በኩል እኚህ አደረጃጀቶች ሚና ይኖራቸዋል አወቃቀሩና ሂደቱ የህግ አዋቂዎችና የተቋም አወቃቀር ባለሙያዎች የሚወስኑት ነው የሚሆነው በዘጠኙ የለውጥ ኮሚቴ ብዙ መሰረት እየተጣለ በመሆኑ የማሻሻል ና የትግበራ ጉዳይ ነው የሚሆነው ይህ እውን የሚሆነው መጅልሱ የተቋማት ምዝገባ ስራውን በፍጥነት ማስጀመር ሲችል ብቻ ነው እንዳውም መጅልሱ ይህንን እጅጋን ግብጋቢ ስራ በወጉ ማስፈጸም ካልቻለም ጥቅሙ ግባ የሚባል አይሆንም የመደራጀት መብትን ማስከበር ያልቻለ ድርጅት መሪ ተቋም ሊሆን አይችልም ወደፊት የሚፈጸሙ ተግባራት ለመጠቃቀስ ያህል መጅልሱ በሁለት እግሩ ከቆመ በኋላ በሙስሊሙ ትልም ራእይና አስፈልጎት ዙሪያ የግንዛቤ ማስጨበጫ ዘመቻዎችን በአውደ ጥናትና በውይይት ፎርማት ማካሄድ ይኖርበታል አገሪቷ እየተፈተነችበት ያለውን ቀውስ ጉዳት ለመቀነስ ሰብአዊ እርዳታ ማፈላለግ ላይ መሰማራት ና ለተፈናቀሉና ለተራቡ አጋር መሆን ይጠበቅበታል በዳዋ ዘርፍ ከእስልምና እየሸሹ ያሉትን የመሰብሰብና ወጣቱን በመንፈሳዊ ስልጠና የመኮትኮት ኃላፊነት በትከሻዎች ላይ ይወድቃል እንግዲህ በመጀመሪያው ክፍል የተጠቀሱትን አስራ አንድ አስቸኳይ ስራዎች በስፋት ማብራራት የሚቻል ቢሆንም ጽሁፉ ስለ ረዘመብኝ ከይቅርታ ጋር በዚሁ ልደምድም ዝርዝር የሚፈልግ ካለ በዚሁ ርዕስ ዙሪያ የሰራውትን ቪዲዮ በኮሜንት ሳጥን ማግኘት ይችላል ጽሁፉን ሼር ማድረግ